ማረከ ፉን ይያለን ቱታፊኮ የምቱን ቻናል ይከኛ ነገይቱ ድርተሪ ሲፋዙ ይቻ ሪፈኖ ይያራ ካውን ሲምብራን ገኛ በትብራ ተከሉን ታታን ካባጃ ጉዳ ሲንጋ ሪፈኖ ከነ ጀል ቀባ አውዱ ይፈኖ ይት ጉድነ ከለ ወላ ጋናን ፍሎ ገርጀት ራየት ሰብያ ተካን ፍለተን ካምቢ ለንጂ ሸኔ በርበዴ ሱን ሎጂስቲክ ሸከኖ ለቁሪቸ ጎሳ ደዳ ፊ ሜሻለ ወራና ፊ ፈን ማራ ቦጂሮ ሪፈኖ ታኑን ወጎታን ኢትዮጵያን ቢዮ ተቀማዲ ባይና ፍኩና አንገባ ቢያላ ፕሬዘን ከሳ ተቆቀታቱ ምርከና አጅራ ይላን ፕሮዛን ሽመል ሰብዲሳን ወጎታን ኢትዮጵያን ቢዮ ተቀማዲ ባይና ፍኩና አንገባ ቢያላ ፍቅሬዘን ከሳ ተቆቀታቱ ምርከና አጅራ ይላን ፕሮዛን ትና ኖሮሚያው በሽመል ሰብዲሳን ቀማዲን ቢያላ አራገሉ አምቢሱ ቆፈዞንታን ኢንዱስትሪ ቢየከሳ ፋላፍ ባይና ንዴሱ በቆናን ሴና ሐራው ዝልቀምን ትፉስብነ ይላኒሩ ጉቱ እርጋሳን ያላ ባንገዲን ያቴራ አና ኖሮሚያ ቢልካይ ነው ሽቀማዲ ትኒ ወጎት ሰደን ደርባን አርገቲ ቡሮ ጉደቹን በረከነት ስካሮሮ ወጋከኝ ወከሮሮ ወጋከኛ ድሙን ጥይፈና አዳከና ምክሳ ከንጀልቀባ ወምሽ ቀመዲ ጉድስ ቁባስ ወንታኔ ቀመዲ ኩልኩል ለቀውፊ ኩልኩል ለገባ ገባን አላ በርባሩ ጉቴ ገባ ፍለተማተይ ወምሽ ከሮርፋቴ ወጀቹ ጅራጅቹ ነብሰኒሩ ገነ ደርብ ቆና ገናቲ ለፈክተር ሚሊየን ለማቀጥ ለማውሻ ቀመዲ ትውሱፍ ወምሽ ኩንታለ ሚ ሰደተማ ሐሳብ ከንከሮፈው ተይስ ጥይፈና ፊወርዱ ፊሞት ማንታይዘን ኩታነኖ ከንሰረ ጋጅሩፍ ቆናምብላ ወልት ደበላሚ ዋን ከሮርፈው ለፈክተር ሚሊየን ለማቀጥ በላማሽንተም የፍሉት ቀመዲ ወምሽ እንደንዳሜረ ጉያራ ሲደወን ቀመዲ ክላስተር አይትም ሶማቱ ረጌሳ ተቆንተ ይጉድን አርሲሊ ታና ድራት ተሳቢ ነው ሸቀመዲ ገና ይፈት ጀልቀብይራ ወምሽ ገና ከይሳይሮ አማ ለፈ ሄክተራ ሚሊየን ተቆፊ ሞአፍሪ ለማፊድ በያሽን ተሚላ ማረት ወምሽ ተሳቡ እንደነበረ ይሮ አማ ተሳቢን ወምሽ ቀመዲ ገና ጭነት ፈጫስን ቀመዲ ቦኔ ከንጀልቀበውተ ወምሽ ቀመዲ ጀልሲ ያከብያ ተሃራ ትሬፊ ወጎት አፍርዱረ ሄክተራ ኩማቶር በረት ይልቀምሪ በረካ ደለ በሄክታር ሚሊየን ለመት ዲያቱራ ጋው እንደኔኝ ቱሪ ሚልካነ ከገል ማንገውፍ ናኑት ቁናምቡላና ቦቲን ቀበኛ ሆገስ ቁና ኬኛ ሆጂ ሞሳው ጀታኒ ጅሩ ይራ በረካነት ስለ ፈቀመዲ ኦብሻ ገናት የሚሶ ሄክታር ሚሊየን ለመቀጥ ይደም ሻላ ኦብሻ በናት ሄክታር ሚሊየን ለመቀጥ ይሸን ኦል ቀመዲ ፈጫስ ፈቀሮፈይ ጀታማ ጅረ ይራን ኦብሻ ቀመዲ ገናት ፈዲን ቀመዲ ገባብ የኬኛ ከንጉማች ይወተው ኦብሽኒ ቀመዲ ቦና ኡልኩልና ጥይፈነ ኦብሻ ሜ ቀመዲ ገባላት በርባደማ ተያከደ ተውፍ ደገርሲ ፎርዶ ፊንጋን ከታስ ሙቷ እራካና ሙቱማን ከጀ ፋይዳ ቁናምቡላ እክሱ ገባ ወመዳላባ ወምሻሳ ትጉርጉረቱ ከምጄ ሶቶ ቁናምቡላ ከኛፉ ምን ከኛ ጉቱን የሮ ጣና ዲቆነሳ መካኒዝሽን ይፊ ቴክኖሎጂ ቁናን ገርጋራሚ ወምሹ ፊ ኦፊሳቲ ማቲሳ ጅረኝ ፎያ ከጅራተኒ አዳቁ ሰና ጀቤሱስ ቀበጅናኒ ቀበኛ ፊ ጨራን ቀም ስርናን በግኔ ወኔ ከሮ ፈቹዳን ወንቶ ተዋን እንደንደም ይፈካታው ጀኔ ገርሲስኔ ጅራ ጂንገመ ቁናን ጀልቀም ዲጭስኔ ትፉፉን በላ ነብየ ከኛ ንጎምሱ ፉንዲ ከኛ ደሚረ ትርማነቲ ኪፊ ኩተኑ ሃው ጀኑ ጋባ ከዝ ጉዴ ለሚለ እንደም ሁንዳን ሬከኝ ኦፊ ከኛ ሙርቴ ፈታን ቢጀ ከኛ ወልተጂው እንደረት ቢዲባውን ቱፊ ደጋምቱ ስታቲ ዲፈነ ይሩ ካና ማን ፈካታ ዲፈነ ደበታ አርገጅ ብቻ ናዲ ከሰብስክራይብ ሼር ላይክ ጎቹ እንደገትና ሮንድ ዋን ዱሊን ታታ ነይ ሲንገለ ተፈና ሆራ ቡላ ዲፈና